በጋምቤላ ክልል በጎግ ወረዳ የአትሌቲክ ቀበሌ ነዋሪ ወይዘሮ ሜሪ ኡጁሉ በሚኖሩበት አካባቢ የንጹህ መጠጦህ አገልግሎት ባለመኖሩ የኩሬ ውሃ መጠቀም ግድ እንደሆነባቸው ነው የሚናገሩት በዚህ ምክንያት ጊኒ ወርምን ጨምሮ ሌሎች ውሃ ወለድ በሽታዎችን ለመከላከል የተለያዩ ማጣሪያዎችን እየተጠቀምን ነው ስለሆነም የሚመለከተው አካል የንጹህ መጠጥ ውሃ የምናገኝበትን ሁኔታ ሊያመቻችለን ይገባል የንጹ መጠጥ ውሃ ችግሩ ለነወይዘሮ ሜሪ ኡጁሉ ብቻ ሳይሆንም በክልሉ አቡል በተባለ ከተማ ለሚኖሩ ነዋሪዎችም ችግራቸው ነው በከተማው የውሃ ችግር በመኖሩ ለግማሽ ቀን ያህል የቤት ስራይን ትቸ የተራ በመያዝ ውሃ በመፈለግ ነው ጊዜን የማሳልፈው አንዳንዴ ባንባ ይመጣል አንዳንዴ አንዳንዴ ደግሞ አይመጣል የሰፈር ማን ግቤ አሁን ደግሞ አሁን ጠሙ ጠፍቷል አሁን ታዲያ የነዋሪዎችን የንጹሕ መጠጡ አቅርቦት ችግር ይፈታሉ ተብሎ የታመነባቸው የአቦል ከተማንና የአቴቲ ቀበሌን ጨምሮ በክልሉ 13 ወረዳዎች የንጹሕ መጠጡ አቅርቦት ተደራሽ ለማድረግ ከ6302 ሚሊዮን ብር በላይ በሆነ ወጪ የውሃ ፕሮጀክቶች ግንባታ እየተከናወነ ነው ተብሏል በአጠቃላይ በ2010 በጀት ዓመት በገጠር 137 ተቋማት የሚገንቡ ሲሆን በከተማ ደግሞ ዘጠኝ የከተማ አዳዲስ ማሰፋፊያ የመጠት ውሃ ግንባታም ይገነባሉ በዚህም ዓመት በመጨረሻ ላይ የመጠት ዋሽፋንም ወደ ክልሉ ስናየው በ209 ከነበረ በ64ት ወደ 8 እንዲሆን ይጠብቃል ግንባታቸው እየተከናወነ ያሉት የውሃ ፕሮጀክቶቹ ተጠናቀው አገልግሎት መስጠት ሲጀምሩ ከ17000 በላይ ነዋሪዎችን ተጠቃሚ የማድረግ ነው የተባለው ግንባታቸውም በተያዘው አመት መጨረሻ ድረስ ይጠናቀቃሉ ተብሏል